ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉዓለም ነኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። እንግዲህ እንደምታውቁት ሰሞኑን ጠፍቻለሁ፣ በቪዲዮ መጥቼ አላውቅም። ምክንያቱም ኢትዮጵያ ካለው ችግር ካለው ነገር የምንሰማው ነገር በጣም ከባድ ነው እና የሚያስለቅስ ነው። ሁላችንም ታመና ውስጣችን ተረብሿል። ሐኪም አላየንም እንጂ ያልታመመ ሰው የለም። ስለዚህ እግዚአብሔር ሰላሙን ነገር ያምጣልን እያልኩኝ ዛሬ አንዷ ጓደኛዬን ፕራንክ አደርጋታለሁ። ጓደኛዬ እሷ ዱባይ ነች የምትኖረው፣ ግን የአንድ ሀገር ልጆች ወደ እሷ ወደ ውጫሌ አምባሰር ነች፣ እኔ ደግሞ ወደ ወርዳያ ነኝ። ከዚህ በፊት ፕራንክ ምናምን ስናወራ ያው ኢትዮጵያ ውስጥ ኔትወርክ ምናምን የለም ነበረ። ለምሳሌ ያው በጦርነቱ ምክንያት በዛን ሰዓት እንደው አደራሽ ሙሉ አለም ፕራንክ እንዳታደርጊኝ፣ ቤተሰቦቼ ናፍቀውኛል፣ የእነሱን ድምፅ ሳልሰማ እንዳታደርጊ ብላኝ ነበረ። ሰሞኑን ተጠፋፍተና አውርተን አናውቅም። ሰረ ተጠፋፋን እንደዚህ ታደርገኛለች ብላ አታስብም። ስለዚህ ዛሬ የምላትን ነገር እላታለሁ ማለት ነው። ፕራንክ ስላችሁ የሆነ ልክ እንደ ሁለት ነው የተጋባነው ምናምን እንደሚውሉት አይነት ሳይሆን ቅንነቷን፣ መልካምነቷን እስኪ አያለሁኝ ማለት ነው። እሷ ሙስሊም ናት፣ እኔ ክርስቲያን ነኝ። በጣም ነው የምንዋደደው። ስለዚህ እሷ ቅድም ፈልግሻለሁ ምናምን ለማለት ያው ትነቃለች ብዬ ሰራሰብኩኝ። ምክንያቱም ተጠፋፍተና ሰሞኑን እሷም ዩቲዩብ ላይ ዩቲዩበር ናት፣ ዩቲዩብ ላይ ጠፍታለች። በውስጥም ብዙም አናወራም ነበር ሰሞኑን፣ እኔም ስራ ተመቸኝ፣ እሷም እንደዛው። ስለዚህ ዛሬ ፕራንክ ታደርገኛለች ብላ አታስብም። እስኪ አሁን ደውዬ ምላትን እራታለሁ ማለት ነው። እና እስኪ ማለት እኔ በነገራችን ላይ አሁን ላይ ሁላችንም ከአንገት በላይ ነው የምንስቀው፣ ከአንገት በላይ ነው የምንኖረው። ምክንያቱም ኢትዮጵያ ውስጥ ግማሹ እየሳቀ ግማሹ እያዘነ ስለሆነ የሚኖረው በዛ ምክንያት ብዙዎቻችን ታመናል። ነገር ግን እኔ አንዳንዴ በእንደዚህ አይነት ነገር ስስቅ በቃ ያላሰብኩት ነገር ሲሆን ምናምን መሳቅ በጣም ደስ ይለኛል። ስለዚህ እስኪ አብረን እንድደውልላት እና የምትለኝን እሰማለሁ ማለት ነው። እንደማትነቃብኝ ተስፋ አደርጋለሁኝ። እየጠራ ነው። ሄሎ፣ አዎ፣ የለውም ነበር ወጥቼ ነበር እኮ እና ደውለሽልኝ አላየሁትም። እንዴት ነሽ? በጣም ይኮሻኮሻል። ምን ውስጥ ነሽ? ትንኮሻኮሻለሽ? ኦኬ፣ ሰላም ነዋ። ጠፋሽ፣ ተጠፋፋ። እኔ እኮ ሁሌ ነው የምደውልልሽ፣ አታነሽም። ኦኬ፣ ቤተሰብ እንዴት ናቸው? ሰላም ናቸው? ወሎ ትደውያለሽ? እኔም ጋር በጣም ሰላም ናቸው። ግን እኮ በዚህ ስንት ሚስኮል አገኘሽ? ስንት ጊዜ ደውዬልሽ ነበረ? በጣም ብዙ አለ። ሌሎችም ብዙ አለ፣ ግን ካልገባሁ አይበጣም አንቺ ይሄ አፕሊኬሽን አሁን እንደው ሳብ እንደሞ አይደለም ሚስኮል ወደው አያሳይም። ስትገቢ ነው የሚያሳየው። አዎ፣ እኔ ራሴ እኮ ከትናንት ወዲያ ደውዬልሽ እና ለዚህ ስለሆነ ጉዳይ ላማክርሽ ፈልጌ ስደውልሽ አታነሽም። ከዛ ቤቲ ጋር ደወልኩላት። ሲስተሬ ወርዳያ እንዳለች ታውቂያለሽ፣ ነግሬሻለሁ። እና እሷ ጋር ያው ኔትወርክም ሰረሰራ ይሞ ላይ ምናምን እናወራለን። እና ያው ታውቂያለሽ ወርዳያ በጣም ብዙ ነገር ወድሟል። እስካሁን ድረስ መብራት አልመጣላቸውም ነበር፣ ግን መጥቷል። አሁንም ይሄዳል ይመጣል እንጂ ብዙም አይደለም። በዛ ላይ ደግሞ ራሱ ወፍጮ ቤት እንኳን ለመሄድ 4 ሰዓት 5 ሰዓት እዛ ቁጭ ብለው ውሃ ራሱ በጣም ከባድ ነው እውነት ለመናገር
እና ነገሮች እስከሚረጋጉ ድረስ ወደ እናንተ አካባቢ እሄዳለሁ አለች። እንደ አንቺ በጣም እንትን ብሏል፣ ግን በጣም ኑሮ ተወዷል አለች። በጣም ከባድ ነው። እና እሷ ደግሞ ወደዛ ሊሄድ ስትለኝ ቆይ እስኪ አንቺ ደግሞ ታውቂያለሽ በጣም ስለተግባባን እና አንቺም ወደዛ አካባቢ አንቺና ቤት ናችሁ ያላችሁት። እና እስኪ አንቺም ደግሞ ባለፈው ሰራ ወጋን ቤተሰቦችሽ እህቶችሽ እዛ ስለሆኑ ራሂማ ጋር ምናምን እንትን አልኩኝ። ማለት አንቺ ነሽ ትዝ ያልሽኝ። ትምጣ ከደስ ታለ ዙሮ ውጫሌ ነው ውጫሌ ብላ ትምጣ። ኑሮ ግን ያው እኛም ጋር ኑሮ ውድ ነው። ያው ነገር አለሙት ውድ ነው፣ እንደ ድሮ አይደለም። ግን እኮ ቢሆንም ከወግዳያ እኮ ይሻላል። ታውቂያለሽ ወግዳያ እኮ ታውቂያለሽ። ያው እንትን ናት። ግን ከወግዳያ ወደ ከነሱ ከተሻለ ምን ችግር አለው? ከነሱ ከተሻለ እሷ እኮ ቤት ተከራይታም እንደ እንትንም ትኖራለች። ግን ያው ካጠገቡ አይዞሽ የሚላ ሰው ያስፈልጋል ምናምን ነገር ገባሽ? ልክ እዚህ ጋር እና እንደተግባባን ከእህቶችሽ ጋር ብትገናኝ ከቤተሰቦችሽ ጋር ብትገናኝ ደስ ይለኛል። ታውቂያለሽ ያው እውነት እኔ ቤተሰቦች ናቸው ብዬ ሳይሆን እኔ ደግሞ ያልኳቸው ነቢስ ምናምን ነው። ሰርቪሱም ገና በሮች ምናምን ቤተሰብ ላለው ሰው አይሆንም። ትልቁ ቤት የኔ ያለ ግን ትልቁ ቤት አይከራይም ተብሏል ማለት ነው። የወንድሜ ቤት ለራሱ ተመቶበት ተነግረሻል፣ ተቃጥሎበት ነግሽ። ከዛ እንደገና ያው እኔ ቤት ይቀመጥ ምናምን ቤት እስከሚሰራለት ብዬ አልኩት። አባቴ እኛ ጋር ይቀመጣል እንጂ ቤቱ ይበላሻል ሻላለ የኔ በኮርሚስ ያው ተስተካከለ። በጣም ያኔ ብዙዎች ከፍዬበት ስለሆነ እንትን ያልኩት ያው ቤተሰብ እንትን አለ። ከዛ አይሆንም ምናምን ለሱ ያልሆነ ብዬ ተቆጣ እሻሉ። አሁን መልሶ እዛው ሰርቪሱ ቤቱ ሂዶ ሰርቪሱ ቁጭ ብሏል አሉ። የተረፈውን ደግሞ ይጠይቀኝ ብዬ ልሻለሁ። እና ምንም ችግር የለው ልሻለሁ። እህቴም አለ ትልቅ እህቴን የተላክ እኔም አለ ጓደኛዬን ጠይቋትን ተቸገረ ምናምን ካልኳቸው ምንም ችግር የለ። እኔ ቤተሰቦች ያን ያክል እንደዚህ የሚያስፈሩ አይደሉም። ሰው ጋር ተግባቢ ናቸው። እኛም ሰፈር ከተከራየ እዛው አክስቴ ማለ ክርስቲያን እዛው ጎረቤት ማለት ነው። እኛ ጋር ጀጃ ጀጃ እኛ እንዲህ አይነት ችግር የለብንም። እና በተቻለ ከኛ ከተሻለ ምንም ችግር የለ። እሷማ በቃ ያው በጣም ኑሮ ከባድ ነው አለችኝ። በቃ ወራን በይሞ ከትናንት ወዳ እና ከዛ በቃ ወደዛ ሊሄድ ነው ጓደኞች ወደዛ ሄደው ሄደዋል ስትለኝ፣ ኦኬ አልኳት። እኛ ደግሞ ወደዛ ተቀርሻ ወደ ውጭ አሪ ምንም ዘመድ ምንም የለንም እኛ ወደዛ ወደ ደጋው ነው። ኧረ ምንም ችግር የለ፣ ያው ዘመድ በይወላ ምንም ችግር የለ። ቤተክርስቲያን ሞልቷል፣ ገብርኤል አለ፣ ተክለ ሃይማኖት አለ፣ ሚካኤል አለ፣ ሁሉም ሞልቷል። ያ ከተሻለ ምንም ችግር የለ። እሺ ውዴ፣ እኔ ቆንጆ በጣም አመሰግናለሁ። እና ችግር የለውም አድራሻ ተጠቻለሁን እሺ ውዴ፣ በጣም ነው የማመሰግነው የኔ ቆንጆ። ግን መታወቂያ ምናምን ነው የሚጠይቁት? መታወቂያ አላት? እሱ ነው አላት እኮ። እሺ ለማንኛውም ስሚ፣ ለማንኛውም አግኝቼሻለሁ ፍቃ ካደረገኩሽ ስሚ ስሚ፣ ለዩቱብ ቪዲዮ መስራት አስብ ፈለግኩና ከዛ የቤተሰቦቼን ድምፅ ሳልሰማ እንዳታረጊ ብለሽ ነበረ። ግን እግዚአብሔር ንገኝማ
ፍራንክ አይደለሁም፣ ግን ቅንነትሽን እና መልካምነትሽን ነው ያየሁት እዚህ ጋር እና ስደውልሽ መጣነሽ ቦታሽን የመሸጥሽን የትዝም ማለት ሲጀምር ማለት እና ማርያምን በቃ በጣም ነው የሳኩት እውነት። እና ቴንኪው እሺ፣ በውስጥ አወራሻለሁ ቪዲዮ